の家みたいよ。እንግዲህ ከሙዚቃው ሳንወጣ ታዲያ አዲስ አበባ ላይ ትንሽ ቆየት እንበል እስቲ። በዚህ ሳምንት የተከናወነ አንድ ዓለም አቀፍ ኪነ ጥበባዊ ሽልማት አለ። ዜናውን እናካፍላችሁ። አዎ ሰለሞን፣ እንግዲህ የካቲት 3 2009 ዓ.ም የፈረንሳይ መንግስት የባህልና ኮሙኒኬሽን ሚኒስቴር ኢትዮጵያ በሚገኘው የፈረንሳይ ኤምባሲ አማካኝነት ለሶስት ኢትዮጵያውያን የኪነ ጥበብ ባለሙያዎች የክብር ኒሻን ሸልሟል። አሁን ሲሆን እንግዲህ ሽልማቱ የተሰጠው ለታዜብ ወርቁ፣ ለቴዎድሮስ አጎስ፣ ለዳዊት አበበ ነው። ለመሆኑ ምንድነው ሽልማቱ? የፈረንሳይ መንግስት እነዚህን ሶስት ኢትዮጵያውያንስ በምን ይሆን የመረጣቸው? ወደ ውይይት ሽንግባ። አመሰግናለሁ ሰለሞን። እንግዲህ ሶስት እንግዶች ናችሁ መስመር ላይ ያላችሁኝ፣ ደራሲ፣ ዳይሬክተር፣ ተዋናይት፣ ያሁን ደግሞ የሬዲዮ ፕሮግራም አዘጋጅ፣ እንደዚሁም የቴሌቪዥን ድራማ ጸሐፊ ተርጓሚ። ስምንቱ ሴቶች የሚል ከፈረንሳይኛ ቋንቋ ወደ አማርኛ መልሳ ቲያትር ያቀረበች አርቲስት አዜብ ወርቁ አንዷ እንግዳችን ናት። እንግዲህ ዘርፈ ብዙ ሙያ ላይ በመሳተፍ ትታወቃለች። ሌሎቹ ደግሞ ሰዓሊ ቴድሮስ ሀጎስ እና ሰዓሊ ዳዊት አበበ ናቸው። እነዚህን ሶስት የጥበብ ባለሙያዎች የፈረንሳይ መንግስት የባህልና ኮሚኒኬሽን ሚኒስቴር የክብር ኒሻን ሸልሟቸዋል። ሽልማቱን የተቀበላችሁት አዲስ አበባ የሚገኘው ፈረንሳይ ኤምባሲ ተገኝታችሁ ነው። ይህ የሆነው እንግዲህ የካቲት 3 ከጥቂት ቀናት በፊት ማለት ነው። ሶስታችሁንም እዚህ የጋበዝናችሁ እንደው ይሄ ሽልማት ምንድን ነው? በምን ምክንያት ነው የተሸለማችሁት የሚል ጥያቄ ለማንሳት ነው። እና አዳላሽ አትበሉኝና ቅድሚያ ለሴት ልስጥ። ከአዜብ ልጀምር። አዜብ፣ እስቲ ለምንድን ነው የተሸለማችሁት የሚለውን ጥያቄ በማብራራት ጀምሪ። አመሰግናለኝ ሲሆን ተጠየቅሽን በጣም አመሰግናለኝ ለጋበሽን እንግዳ አስታደረግሽን። ስለዚህ ተሻ የተመረጥንበት ምክንያት እንግዲህ ዋናው መስፈርቱ ያው በኪነ ጥበብና ባለሙያዎች ላይ ነው የሚያተኩረው ይህ ሽልማት እና በተለይም ደግሞ በዓለም አቀፍ ስራዎች ላይ በሙያቸው አስተዋጽኦ ያበረከቱ ወይም በዓለም አቀፍ ደረጃ ስራዎቻቸውን እንደዚህ ያቀረቡ ወይም በስራዎቻቸው ተሳትፎ ያደረጉ በሚል ነው እና በዛ ዘርፍ እናንተ እንግዲህ አስተዋጽኦ አበርክታችኋል፣ ሰርታችኋል፣ ይገባችኋል በሚል ነው። ይህንን ነገር ለማድረግ እንግዲህ ያው ጠየቅ ነገር አለ። ከዚህ በፊትም ያው መጀመሪያ ጥቆማ ወይም ስራዎችሽ ስም የሚያስጠራ ነገር በመስራት ነው እንግዲህ ያን ነገር የሚጠራው ማለት ነው። ሰዎችም ጥቆማ ያደርጋሉ፣ በዚህ ሙያ ላይ ያሉ ወይም ደግሞ ከዛ ከፈረንሳይ ኤምባሲ ጋራ ይህን በተመለከተ የሚሰሩ ሰዎችም አሉ። በዛ መሰረት ከጥቆመው በኋላ ያው ሲዲ እና ህይወት ታሪክን የሚገልጽ ነገር እንድንልክ እንጠየቃለን። ያንን ስንልክ ሪኮሜንዴሽን ላይ ስለ እኛ የተባለው ነገር ወይም ስራዎቻችን ያው በኢንተርኔት ላይም ባሉትም ወይም የታተሙ የሚሰሩም ስራዎች ካሉ ከነዛ ጋራ ከሪኮሜንዴሽን ከሲቪ ከህይወት ታሪክ ጋራ በማጣጣም ፈረንሳይ ሀገር ያለው እንግዲህ ይህን የተመለከተው ተቋም ይመዝንና በሚዛኑ መሰረት እነዚህ ይመለከታቸዋል፣ ይገባቸዋል ብሎ ሲል ምርጫ አካሄድና ይመርጣል ማለት ነው። በዚህ መልኩ እንደተመረጠ ነው የተነገረን። በጣም አመሰግናለሁ አዜብ። ወደ አንቺ ህይወት ወደ ኋላ እመጣለሁ። ወደ ቴድሮስ ሀጎስ ልሂድና ቴድሮስ እንግዲህ እስቲ ራስን አስተዋውቅልን። ምን ሰርተህ ነው የተሸለምከው? ምን አስተዋጽኦ አበርክተህ ነው ይህንን የክብር ሽልማት ያገኘው? እሺ፣ በመጀመሪያ አመሰግናለሁ ይህን ድል ስለሰጠሽኝ። ሰዓሊ ነኝ፣ ፔንተር ነኝ ሜንሊ እና ለዚህ ሽልማት እንግዲህ የታጨሁት ይመስለኛል እንግዲህ የፈረንሳይ መንግስትም ሆነ በኤምባሲው በኩል እንዲሁም በአሊያንስ ኢትዮ ፍራንሴስ አማካኝነት በአገር ውስጥም ሆነ በውጪ በስነ ጥበብ ሙያ ጥሩ እንቅስቃሴ የሚያደርጉ ሰዎችን እንግዲህ ይመለከታሉ። እኔም የአቅሜን ያክል እንግዲህ እንቅስቃሴ ውስጥ አደርግ ቆይቻለሁ። እንግዲህ በስነ ጥበብ ሙያ ውስጥ ከ20 ዓመት በላይ ቆይቻለሁ እና በዚህ በነበረኝ እንቅስቃሴ እነሱ እንግዲህ ለዚህ ሽልማት ብናጨው ይገባዋል ብሎ አዎ እንግዲህ እነሱ አዎ አዜብም ቅድም ያመራረጡን ሂደት እንዴት እንደመረጧችሁ አስረድታናለች። እና እንደው አንተ በግልህ ምን አበርክተሃል? ይሄንን በዚህ አሁን 20 ዓመት ሰርቻለሁ ብለህናል እና በዚህ ውስጥ ምንድን ነው አበረከትኩኝ? በስዕል ስራ ስኬቴ የምትለው ምኑን ነው? የትኛውን ነው? እኔ እንደዚህ ነገሩ በከፍተኛ ደረጃ የማነሳው ስኬት ብዬ የማነሳው ትልቅ ነገር አለኝ ብዬ አላስብም። ግን እንደ ማንኛውም በኔ ድሜ እንዳለ ሰዓሊ ሁሉ በስዕል ስራ ውስጥ ጥረት አደርጋለሁ፣ እንቅስቃሴዎች አደርጋለሁኝ። እነሱ ደግሞ አንዳንድ ጊዜ ጥሩ ተቀባይነት ሊያገኙ ይችላሉ፣ ሎካሊም ሆነ ኢንተርናሽናሊ እና በሀገር ውስጥና በዓለም አቀፍ ደረጃ የተለየ ነው።
አዎ፣ የተለየ ነው ብዬ የምለው ነገር አለኝ ብዬ አላስብም። እንደማንኛውም በሌል እንዳለ ሰዓሊ ሁሉ ጥሩ እንቅስቃሴ አደርጋለሁ። እነሱ ግን ያዩበት መነጽር ይኖራል ብዬ ነው የምወስደው። ከፈረንሳይ ባህል ጋር የተገናኘ የሰራኸው ስራ አለ? እንደዛ አይነት ስራ ስፔሲፊካሊ የለኝም፣ ግን እነሱ እዚህ ባለውም የአሊያንስ ኢትዮ ፍራንሴስ አማካኝነት ከእነሱ ጋር እዚህ አሊያንስ ኢትዮ ፍራንሴስ ጥሩ የስነ ጥበብ ጋለሪ ያለው ከእነሱ ጋር በተደጋጋሚ ጥሩ ጥሩ ኤግዚቢሽኖች፣ ስኬታማ የሆኑ ጥሩ ኤግዚቢሽኖችን አሳይቻለሁ። በዛም እነሱ በውጤቱ በጣም ደስተኞች ነበሩ። ስለዚህ ከእነሱ ከፈረንሳይ ህዝብና መንግስት ጋር ያገናኘ ብዬ የማስበው አሊያንስ ኢትዮ ፍራንሴስ ነው። ዳዊት፣ በምንድን ነው የተሸለምከው አንተ? እንዴት ነው ለዚህ ሽልማት የበቃኸው? ምን ሰርተህ ነው? እንግዲህ አዜብም ቴድሮስም ያሉት ነገር አለ። በግሌ ግን እንግዲህ እኔ ቅድም ቴድሮስም እንዳለው በአሊያንስ ኢትዮ ፍራንስ እዚህ በሀገር ውስጥ ባለው ከእነሱ ጋር ያገናኘኝ ጉዳይ ወይም እነሱ ያቁኛል ብዬ የምገምተው በዛ አሊያንስ ባዘጋጇቸው የሶሎም የግሩፕ ሾዎችም ነው። በተጨማሪ ግን ቅድም ቴድሮስም እንደገለጸው በጥረት ላይ ነው ያለን እንጂ አቺቭ አድርገናል ወይም ደግሞ የሆነ ደረጃ ላይ ደርሰናል ብለን አፋችንም ሞልተን ወይም በድፍረት የምናገርበት ደረጃ ላይ አይደለም ያለንም፣ ሁላችንም በጥረት ላይ ነው። እንግዲህ እነሱም ይህን ሽልማት ሲሸልሙ አይ ቲንክ ፕሮሰሱን ሂደታችንን በማየት የማበረታቻ ነገር ነው እንጂ አንድ ነገር ላይ ደርሳችኋል የሚል ነገር አይመስለኝም። ስለዚህ ይሄኛው እኔ እስካሁን ድረስ ባያረኳቸው ነገሮች በውጭም በሀገር ውስጥም እነሱ ጋር ያረኳቸው የሶሎ ሾዎች፣ ግሩፕ ሾዎች አሉ። እንዲህ በተለያዩም በለንደን በተለያዩ አርት ፌር ሳውዝ አፍሪካ፣ ኬንያ፣ ላስት ይር ደግሞ ኒውዮርክ ቮልታ አርት ፌር ላይ እና እዛ ላይ ሁሉ ተሳትፍ ያለው እንግዲህ እነዚህ ነገሮች አይተው መሰለኝ ለዚህ ሽልማት ይገባሃል ብሎ እንትን ያሉኝ። ሁለታችሁም አሁን ቴድሮስም ዳዊትም ልክ እንደው ምንም ነገር ሳትሰሩ ሽልማቱን በስጦታ መልክ እንዳገኛችሁት የሚመስል አገላለጽ ነው የገለጻችሁት። እና ከዚህ በፊት ሌላ የተሸለማችሁት ሽልማት አለ? ሽልማት እስካሁን ድረስ አልተሸለምንም በእንደዚህ አይነት እንትን፣ ግን ይሄኛው እኔ በማፈር ወይም ደግሞ በይሉንታ ሳይሆን እንደው ነገሩን እውነቱ ከሆነ ፕሮሰስ ላይ ያለን ጥረት ላይ ያለን ሰዎች ነው። እንግዲህ አክቲቪቲያችንና ጥረታችንን ይገባቸዋል፣ ይሄ ጥረታችሁ ወደፊት የሆነ ደረጃ ያደርሳቸዋል የሚል አይነት ነገር ነው እኔ የሚሰማል በግሌ፣ እንጂ የማፈርና ያለንን ነገር አንደርማይን በማድረግ ነገር ጉዳይ ላይ አይደለም። ይሄ ነገር እንግዲህ ይመስለኛል ቴድሮስ እንዴት አስበዋል። ነው እኔ እንግዲህ በዚህ ላይ ሀሳብ ለመስጠት አንድ ነገር ሊጨምርልን ምናልባት ማለት ነው ለዳዊት ላስታውሰው ብዬ ነው አንድ ነገር። ብዙዎቹ ከአርት ስኩል ሲመረቁ የመቀጠርና የመስራት ነገር ነበር ብዙ ጊዜ ነበረው። ዳዊት አበበ ግን ሲመረቅ ከጓደኞቹ ከአምስቱ ጓደኞቹ ጋር ሆኖ ስራ መስጠን የራስን ስፔስ የመፍጠር ነገርን ከሞከሩም ሳይሆን ካሳኩ ሰዎች መካከል አንዱ ሆነ። አምስት ሆኖ ሀበሻ ስቱዲዮ ጋለሪን የመክፈትና ለሌሎቹም የማሳያ ስፔስ የመፍጠር የራስንም ደግሞ ስራ መፍጠርን ነገር የማሳየት ነገር ወጣት ሆኖ ከትምህርት ቤት ወጥቶ ይሄን ነገር የማድረጉ ነገር ራሱ ቀላል አይደለም በጣም። ይህንንም ላስታውሰው። ስለዚህ አዜብ የተሸለምከው ለዚህ ነው ብላ እየነገረችህ ነው ማለት ነው። ቴድሮስ፣ ሌላ የተሸለምከው ሽልማት አለ ከዚህ በፊት? ከዚህ በፊት እንግዲህ ብዙም አይደለም፣ እዚህ ብዙ የሚጋና አይደለም። አክቹዋሊ በቅርብ ጊዜ ከቤልጅየም የውጭ ጉዳይ ሚኒስትር ጥሩ የማበረታቻ ዲፕሎማ ሽልማት ተሰጥቶኛል አዲስ አበባ ውስጥ። እንደገና ከዚህ ፊት ደግሞ በሎስ አንጀለስ የሚገኝ ኢትዮጵያ አርት ሴንተር እንደዚሁ የስነ ጥበብ ውድድር አድርጎ በዛ ውድድር ላይ አሸናፊ ሆኜ በመገኘቴ እንደዚሁ ሽልማትና እንደዚሁ ሎስ አንጀለስ ድረስ መጥቼ ደግሞ ኤግዚቢሽን የማድረግ እድል አመቻችተውልኝ እሱንም አግኝቼ ነበር። ወደ አዜብ ልምጣ። እንግዲህ አዜብ በኪነ ጥበብ ውስጥም የነበረች ናትና ምናልባት ይሄ ሽልማት ለአዜብ ምን አይነት ስሜት እንደፈጠረላት ይህን ጥያቄ ወደ እሷ ልሰንዝረው። ለእኔ የፈጠረልኝ ነገር ምንድን ነው? የምሰራው ስራ እዚህ ቦታ ላይ ደርሷል፣ እዚህ ቦታ ታይቷል፣ የሚመለከተኝ የሚያይኝ ወይም በርቼ የሚለኝ ሰው አለ ከሚል ነገር ነው። ከሽልማቱን ባሻገር መሸለሜን ከሰሙ በኋላ በርካታ ሰዎች፣ ወዳጆቼ ወይም እንደዚህ በሙያ የሚያውቁኝ ሰዎች በስልክ እንደዚህ በፌስቡክ በተለያዩ መልኮች በቴክስት የሚገልጹልኝ የሚሰጡኝ የደስታ መግለጫ ለካ ስራዬ ይህን ያህል ሰው ጋር ሁሉ መድረስ ችሏል የሚል ነገር ነው። በዛ ላይ ደግሞ ወደኋላ መለስ ብዬ ያሳለፍኩትን ነገር እንዳይ፣ ምክንያቱም ይሄ ሽልማት ተሻል ወይም ትሸለሚያለሽ ተብለሽ ሲባል የሚሰማሽ ነገር ይገባኛል ወይ የመጀመሪያው ነገር ምን ሰርቼ ነው የሚለው ነገር ነው። እና ምን ሰርቼ ብለሽ ወደኋላ ተመልሼ የመጣሁበትን መንገድ በሙሉ እንዳይ፣ በምን አይነት መንገዶች እንዳለፍኩ እንዳስብ ነው ያደረገኝ። እና በተረፈ ደግሞ ተሸልመሻል ደግሞ ሲባል በቃ በጣም ትልቅ ሞራል ነው የሚሰጠው፣ ትልቅ ስሜት ነው የሚፈጥረው፣ የበለጠ ለመስራት የሚያነሳሳ
የሚያበረታታ እድል ነው የሚፈጥረው። ከዚህም በላይ መስራት አለብኝ፣ ምክንያቱም ሁሉ ጊዜ የሰራሻት ስራ ትንሽ ናት ብለሽ ነው የምታስቢና ይህን ሰርቼ እንዲህ አይነት አድናቆትና ሽልማት እዚህ ቦታ መድረስ ከቻልኩኝ ከዚህም በላይ መድረስ እችላለሁኝ የሚል ማበረታቻ። ፍቅር ያበረታታል፣ ያሞቃል፣ ያጠነክራል፣ ወኔ ይሰጣልና ያንን አይነት ነገር ነው ለእኔ የሰጠኝና እዚህ ቦታ ላይ እንድደርስ መልፋት መድከሌ ራሱ አንዳንዴ ሰዎችም ድጋፍ አለበትና እነሱን ሰዎችም እንዳመሰግን ከባለቤቴ ጀምሮ ማለት ነው እንዳመሰግን እድሉን ነው የሰጠኝ። ራሴን እንዳይ ያለፈለኩትን እንዳይና ወደፊትም ደግሞ ከዚህ የበለጠ እንድጠነክር ምክንያቱም ብዙ ነገር ይጠበቅብኛል ከዚህ በኋላ ደግሞ ብዬ እንዳስብ ነው ያደረገኝና ትልቅ ማበረታቻ ነው ለኔ። እሺ እንግዲህ በጣም አመሰግናለሁ። ይሄ ሽልማት የፈረንሳይ መንግስት ለረጅም ዓመታት ከ60 ዓመት በላይ ይመስለኛል ሲሰጠው የቆየ ሽልማት ነውና እንዳው እግረ መንገድሽን ሽልማቱ ሲያሜን በፈረንሳይኛ ቋንቋ የተገለጸ ስለሆነ ይሄ ሽልማት ምን ማለት ነው? ምን ጥቅም አለው የሚለውን አብራሪልንና ለሌሎቹ ደግሞ እድል ሰጣለው ምን ትርጉም ሰጥቷችኋል? ወደፊት ምን አይነት ሐሳብ አላችሁ? ይሄ ሽልማት ምን አይነት ስሜትን ፈጥሮላችኋል? ወደፊት ስራችሁ የሚለውን ወደ እናንተ መጣለው። አዜብ እስቲ ስለ ሽልማቱ ንገሪን። ምንድነው ሽልማቱ? ሽልማቱ ኒሻን ነው፣ የክብር ኒሻን ነው። እንደ ይሄ ሽልማት እንግዲህ በዚህ በስነ ጽሁፍና በኪነ ጥበብ ደረጃ ይሄ ሽልማት ይዘጋጅ እንዳልሽው ወደ 70 ዓመት አካባቢ ይጠጋዋል። ሸቫልዬ ዴዞ ደአህ ኤደሌፍ ነው የሚለውና ያው የክብር ደረጃ ነው። የክብር ደረጃ በስነ ጽሁፍና በኪነ ጥበብ ለሚያደርጉት አስተዋጽኦ የማዕረግ ኒሻን እንደማለት ነው። ወደ ቴድሮስ ልምጣና ይሄ ሽልማት በቀጣይ የሚያገናኘን ድልድይ አለ ወይ? የሚፈጥርልን ድልድይ አለ ወይ? ለምሳሌ ከሌሎች ዓለም አቀፍ ማህበረሰብ ወይም ከፈረንሳይ ሰዓሊያን ጋር ወይም ይሄን ሽልማት ካገኙ ሰዎች ጋር የሚፈጥርላችሁ ድልድይ አለ ወይ? በወደፊት በቀጣይ ስራችሁ ላይ የሚያበረክተው ተጽዕኖ አለ ወይ? እና አጠቃላይ እንግዲህ ከዚህ ጋር አያይዘ ስሜትህን ግለጽልኝና እናጠቃልለዋለን። እንግዲህ ይሄ ሽልማት በርግጥ ለኔ ለግል እንደ ግል ወይ ለተሸላሚዎቹ ብቻ እንደ ግል ሳይሆን ለበላው ኢትዮጵያ ስነ ጥበብ ሰዎች፣ ሰዓሊዎች ወይም የቲያትር ሰዎች ሌሎችም በሌላው ዓለም ዘንድ እይታን እንዲያገኙ ያደርጋል። ለምን አሁን እኛ እንደምንናገረው ያክል በሌሎችም ሀገሮች አሁን ለምሳሌ አሁን ልክ በዚህ ሰዓት ኮንጎ ውስጥ ያለ እንደ ትልቅ ሰዓሊ ይህን ሽልማት አግኝቷል እና ሌሎች ሚዲያዎች እንደዚህ በደንብ አድርገው ይጽፋሉ ስለ እሱ። ስለዚህ ያ ነገር ጠቅላላ ስለ ኮንጎሊዝ አርቲስት ትኩረት እንዲያደርግ ያደርጋል እና በእኛ ምክንያት እኛ መሸለማችን ምክንያት በዚህ ሰዓት ያለውን የኢትዮጵያ አርት ንቅናቄ ምን ላይ ነው ምንድን ነው የሚል ትኩረት እንዲያገኝ ያደርጋል። በሌላው ዓለም ላሉ በስነ ጥበብ ዙሪያ ለሚሰሩ ተቋማት ማለት ነው። ይሄ ትልቁ ነገር ነው ብዬ የምወስደው። ለኢንዲቪዥዋል ሳይሆን አጠቃላይ የሚያመጣው ጥቅም ይሄ ነው። ለእኔም በግሌ እንግዲህ ምንድን ነው የተሰማኝ ስሜት ልክ በያዝከው መስመር ቀጥል፣ በርታ፣ እያደረግከው ያለውን ነገር እያስተዋልን ነው፣ ጥሩ መስመር ላይ ነው ያለኸው፣ ቀጥል የሚል ስሜት ይሰማኛል እና ትንሽ ከነበርኩበት ሁኔታ የበለጠ መንፈሴንም ሞራሌንም ጠንከር አድርጌ እንድሰራ እንድበረታ በጣም አድርጎ ያነቃቃኛል፣ በጣም ያበረታታኛል፣ ያን ስሜት ፈጥሮልኛል ብዬ ወስዳለሁ እና ሌሎች ተጨማሪ ውጤቶችን የሚያስገኝ ከሆነ እንግዲህ በጋራ አብረን እናየዋለን ወደፊት እንግዲህ ማለት ነው። ዳዊት፣ ከስራ ጋር በተያያዘ ምን የሚፈጥርልህ ነገር አለ ይሄ ሽልማት? በግሌ የሚሰማኝ ስሜት ኦፍኮርስ ትልቅ ሞራል ነው። እየቆየው ሳስበው መጀመሪያ አካባቢ ለምን እንዴት ና የሚለው ነገር አለ፣ ግን ያደረግናቸው ነገሮችም የሄድንባቸው ትግሎችም ጥንካሬዎችም አሉ። የነዛ ውጤት መሆኑ ይገባኛል። ከዛ አንጻር አሁን የያዝነው መንገድ እና የጀመርኩት መንገድ በጣም ልክ እንደሆነ ወይም ደግሞ እንድቀጥልበት እንድገፋበት ያበረታታኛል። ኢንተርናሽናሊ በሆነ መንገድ ደግሞ እንግዲህ እኔ እስካሁን ቴድሮስም አይ ቲንክ እኔም በተወሰነ መልኩ ብዙ ሀገሮችን ሄደናል፣ አይተናል። የስነ ጥበብ ውጤቶችን፣ ጋለሪዎች፣ ሙዚየሞች ምን እንደሚመስሉ አይተናል። ከዛ ጋር ኮምፔር ስናደርገው ስናወዳድረው ብዙ መስራት እንዳለብን ይሰማኛል። ስለዚህ አሁን እኔ ራሴን ትልቅ ቦታ ላይ አስቀምጬ ወይም ይሄ ሽልማት በቂ ነው ማን በሚል መንገድ አላየው። ብዙ እንደሚቀረን፣ ብዙ ልፋት እንደሚቀረን፣ ብዙ የስራ ውጤቶች እንደሚቀሩን አውቃለሁ። በዛ አንጻር ጅማሬው ልክ ነው በሚለው ነገር ነው የምወስደው። ቴድሮስ እንደጠቀሰው ደግሞ እንግዲህ ይሄ ሽልማት ምናልባት በእኛ ምክንያት ሆኖ የተለያዩ የጋለሪም የኪዩሬተሮችንም ጋለሪ ኦነሮችንም ወደዚህ እንዲመለከቱ ወይም አይናቸውን እንዲያዞሩ ሊያደርግ የሚችል በጣም ኦፖርቹኒቲ ይፈጥራል ብዬም አስባለሁ። ይሄ አንድ ትልልቁ ነገሮች ናቸው ብዬ ነው የማስበው። እንግዲህ አንድ ነገር ልጨምር ይሆን ምንድን ነው እንግዲህ እኔ በዚህ አጋጣሚ ማለት የምፈልገው እንግዲህ የስነ ጥበብ ስራ በጣም ትልቅ መስዋዕትነት ይፈልጋል። ማለት በተለይ እንደ ሀገራችን ባለ ታዳጊ ሀገር ውስጥ
ብዙ ፈርታይል የሆነ ነገሮች የሉም። ይሄንን ነገር ሙያ የሚያበረታቱ ነገሮች ብዙ አክሰሶች፣ ጋለሪዎች፣ ሙዚየሞች እንደዚህ በሌሉበት ሀገር ያሉ ወጣት አርቲስቶች በግል ጥረታቸው እንደዚህ ነው በቡድን ጥረታቸው እንደዚህ አይነት ጥሩ ነገሮችን ሲያገኙና አገርን ስምን ሲያስጠሩ መልካም ነገር ነውና ይሄንን ደግሞ ለሀገራችን የባህል ሚኒስትርም ሆነ ሌሎችም ተቋማት እንደዚሁ ደግሞ ለዚህ ለሙያ አክብሮት እና ትንሽም ቢሆን አቴንሽን እንዲሰጡ በዚህ አጋጣሚ ማስታወስ ፈልጋለሁ። ለምን የውጭ መንግስታት ሲያከብሩት እና ሲሸልሙት ሳይሆን እኛም ደግሞ እንደዚሁ አክብሮት እና ሽልማት ወይም ደግሞ ማበረታቻ ወይም ደግሞ አቴንሽን መስጠት ብንችል ብዬ አስባለሁ። እቺን ለመናገር ነው። አመሰግናለሁ። እንግዲህ አዜብ አንቺ ነሽ መጀመሪያም ላይ የከፈትሽው፣ አንቺ አጠቃይ እስቲ። እሺ፣ በጣም አመሰግናለሁ ጽዮን። በጣም ደስ ይላል እንዲህ አይነት ነገር። ያው ቀደም ሲልም ተናግረናል ሁላችንም ሰው ሲሰራ ለሽልማት ባለ ለሚሰራው ያው ራሱን ለመግለጽ ራሱን ለሌሎችም ለማሳየት ስራውን ነው እና ስራው ከመታየትም አልፎ እንደዚህ ጥሩ ሰርተሃል ተብሎ ለሽልማት ሲበቃ የበለጠ ኃላፊነት ነው የሚያሸክመው። ምክንያቱም በዚህ ስራዬ ለካ አንድ የሰራው ስራ ሰዎች አይተውልኛል፣ አይተውም አድንቀዋል። ስለዚህ ከዚህ የበለጠ ስራ ከኔ ይጠበቅብኛል ማለት ነው እና ከዚህ የተሻለ ስራ መስራት አለብኝ የሚል መነሳሳትንና መነቃቃትን እንዲፈጥር የሚያደርግና ሞራል የሚሰጥ ነገር ነው። እንዲህ አይነት ነገር በሀገራችን እንዲለመድ በጣም ደስ ይለኛል። የሰራን ሰው ስራ ማየት፣ ማመስገን፣ መሸለም የበለጠ እንዲሰራ የበለጠ እንዲያበረክትልን መንገድ መክፈት ነው እና እንዲህ አይነት ነገሮችም ቢለመዱ በሀገራችንም በውጭ ሀገር መንግስት መሸለም ብቻ ሳይሆን በሀገራችንም ደግሞ ቢሆን እንዲህ ብንሸልም፣ ሌሎችንም ብናመሰግን፣ ብናደንቅ እንዲህ አይነት ባህል የበለጠ እየተለመደ ቢሄድ። በእርግጥ አሉ አንዳንድ ግን እንዲህ በቋሚነት የሚቀጥሉ ነገሮች ቢኖሩ በጣም ደስ ይላል፣ የበለጠ ያሰጋል ብዬ ላለሁኝ። በዚህ አጋጣሚ ግን ይህንን አስበው ሽልማቱን ለሰጡት ለፈረንሳይ ባህልና ኮሚኒኬሽን ሚኒስትር እዚህም ለሚገኘው ለፈረንሳይ ኤምባሲ ምስጋናዬን ማድረስ እፈልጋለሁ። አመሰግናለሁ እናንተም ይህን እድል ስለሰጣችሁ። እሺ፣ ሁላችሁን በጣም አመሰግናለሁ። መልካም የስራ ጊዜ ይሁንላችሁ። እናመሰግናለን። እናመሰግናለን በጣም ቴንክ ዩ።